ንግስተ ሳባ ክብረ ንግስት ላይ እንደተጻፈው እነተ ግሯ በጽጉር የተሸፈነ ነበር። ሰዶምና ጎሞራ የሳዝ ዝናብ ሲዘንብባቸውና ሲቃጠሉ እነታው ምን ይመስል ነበር? አጼ ምኒልክ የመጀመሪያው መኪና ሲያሽከረክሩ የተሰማቸው ስሜት ምን ይመስል ነበር? አጼ ቴዎድሮስ ከብዙ ጀግንነትና ውጊያ በኋላ በእንግሊዞች እንደሚሸነፉና ሊያዙ እንደሆነ አውቀው ራሳቸውን በገዛ ሽጉጣቸው ሲያጠፉ የነበራቸው የተስፋ መቁረጥና የንዴት ስሜት ምን ይመስል ነበር? እቁ ደራሲ በአሉ ግርማ እንዴት እንደተገደለ ማየት ብንችልስ? እነዚህ ታሪካዊ ሁነቶች ታሪካቸውን በመጻፍ እንጂ በመስል ማስረጃ የማናገኝላቸው ታሪኮች መሆናቸው እሙን ነው። ነገር ግን እነዚህን ታሪኮች ወደ ኋላ ሄዶ ልክ እንደ ፊልም ሁነታውን በቀጥታ የሚያሳይ መሳሪያ ቫቲካን ውስጥ እጅግ ጥብቅ በሆነ ሚስጥር ተደብቆ ይገኛል ብንባልስ? ይሄ ያለፈውን ታሪክ ቁልጭ አድርጎ የሚያሳይ መሳሪያ ሁነት ቫቲካን ውስጥ በድብቅ ይገኛል? ሳይንስ የዚህን አይነት መሳሪያ መፍጠር ስለመቻሉ ምን ብሏል? ይሄን አስደንጋጭ ሁነት አቀርብላችኋለሁ፣ አብራችሁኝ ቆዩ። የክርስቶስን ግርፋቱን ስቅለቱን ይሁዳ ሲከዳው ሁሉንም አይተነዋል ይላሉ ይሄን አስደንጋጭ ሚስጥር ያወጡት ጣላናዊ ፔሌግሪኖ ኤርኔቲ። ይህ ሚስጥር የተናገሩት የቫቲካን አዲሱ ሚስጥር በሚል የፔሌግሪኒ ጓደኛ የሆኑት ቄስ ፍራንሷ ብሩኖ ባሳተሙት መጽሐፍ ላይ ነበር። በ1960 ነው ጣሊያን ቬኒስ ውስጥ ሁለቱ ጓደኛሞች በመርከብ ላይ እየተጓዙ ስለ መጽሐፍ ቅዱስ የተለያዩ ታሪኮችና ትርጓሜዎች እየተጨዋወቱ ነበር። በድንገት ግን ቄስ ኤርኔቲ የመጽሐፍ ቅዱስ ታሪኮችን በግምት መተርጎም አያስፈልግም፣ ምክንያቱም እውነታውን በቀጥታ በወቅቱ ምን እንደነበረ ማየት ይቻላል በማለት ቄስ ኤርኔቲ ተናገሩ። ጓደኛቸው የሆኑት ብሩኖ በመደናቀጥ እንዴት በማለት ይጠይቋቸዋል። ቄስ ኤርኔቲም በቫቲካን ሚስጥራዊ ህንፃ ውስጥ ያለፈውን ታሪካዊ በምስል እና በድምጽ የሚያሳይ ሚስጥራዊ መሳሪያ እንዳለ ይነግሯቸዋል። መሳሪያው ባለፈው ዘመን የተከናወኑትን ሁነቶች ወደ አሁን በማምጣት ባለፈው ጊዜ የተደረጉ ልናያቸው የፈለግናቸውን ሁነቶች መርጠን ልክ እንደ ቴሌቪዥን እንድናያቸው እንደሚያስችለንና ስሙም ኮርኖቫይዘር እንደሚባል ኤርኔቲ ተናገሩ። ኤርኔቲ በዚህ መሳሪያ የክርስቶስን ግርፋቱን ስቃዩንና ስቅለቱን ብቻ ሳይሆን ያዩት ሰዶምና ጎሞራ የእሳት ዝናብ ሲዘንብባቸውና ሲቃጠሉ፣ ሙሴ አስርቱን ትእዛዛት ሲቀበል፣ ሌሎች የመጽሐፍ ቅዱስ ታሪኮችንም ጭምር እንዳዩ ተናገሩ። ይህን የተናገሩት ቄስ ኤርኔቲ እንዲሁ ተራ ሰው አልነበሩም። ታዋቂ ደራሲ፣ ሳይንቲስት፣ የሙዚቃ ባለሙያ፣ ቬኒስ ውስጥ የሚገኝ ታዋቂ ገዳም አስተዳዳሪ የነበሩ ሰው ናቸው። ጓደኛቸው ብሩኖ ስለዚህ ኮርኖቫይዘር ስለሚባል መሳሪያ በጥልቀት ለማወቅ በመጓጓት ኤርኔቲን እንዲነግሯቸው መገፋፋት ጀመሩ። ኤርኔቲ ከብዙ ዘመን በፊት ሚላን የሚገኝ የካቶሊክ ዩኒቨርሲቲ ውስጥ አባት አውጎስቲኖ ከሚባሉ ጓደኛቸው ጋር አንድ ፕሮጀክት ሲሰሩ በነበረበት ወቅት ይህ ሀሳብ እንደመጣላቸው ይናገራሉ። ፕሮጀክቱ የነበረው ከአንድ የቆየ የጆርጂያ የቅዳሴ ካሴት ላይ ህብራዊ ድምፁን መርጦ ለማስቀረጥ መሞከር ነበር። በድንገት ግን በዚህ ጥንታዊ የቅዳሴ ድምፅ ላይ የሞቱትን የኤርኔቲ ጓደኛ አባት ድምፅ ሲናገሩ ይሰማሉ። እናም በመገረም ሰዎች ከሞቱ በኋላ ድምፃቸው ምናልባት በአንዳንድ ቁሶች ላይ ተቀርጾ ይቀመጥ ይሆን የሚል ጥያቄ አጫረባቸው። ኤርኔቲ ይህን ጥያቄያቸውን ለመመለስ አሉ የተባሉ ሳይንቲስቶችን በማሰባሰብ ምርምራቸውን ይጀምራሉ። የምርምሩ ውጤትም ኤርኔቲ እንደተናገሩት ይህን ኮርኖቫይዘር የተባለውን መሳሪያ እንዲፈጠር አስቻለ። ብሩኖ በምርምሩ ላይ የተሳተፉት ታዋቂ ሳይንቲስቶች እነማን እንደነበሩ ኤርኔቲን ጠይቋቸው ነበር። ኤርኔቲ ግን ከነበሩት ሳይንቲስቶች ሁለቱን ብቻ በመናገር ሌሎቹን ሳይናገሩ ሚስጥር አድርገውት ቀሩ። ሁለቱ ሳይንቲስቶች ግን አንደኛው የመጀመሪያውን አቶሚክ ቦምብ ዲዛይን ያደረገው ኤርኒኮ ፌርኒ እና ሁለተኛው ደግሞ የጀርመን የሮኬት ሳይንቲስት እና የቀዝቃዛው ጦርነት የጠፈር ሳይንስ አባት የተባለው ቨርነር ቫንገርገር ነበሩ። እውነት እነዚህ ሳይንቲስቶች በቄስ ፔሌግሪኒ በመመራት የተባለውን መሳሪያ ፈጥረዋል? በ1988 ዶሚኒካ ኮርኒያል የተባለ የጣሊያን መጽሔት በፊት ለፊት የመጽሔቱ ሽፋን ላይ በመጨረሻም
ያለፈውን ጊዜ ወደ አሁን አምጥቶ የሚያሳይ መሳሪያ ተፈለሰፈ የሚል ርዕስ አንቀጽ ይዞ ወጣ። በጣም የሚደንቀው ኤርኔቲ በዚህ መሳሪያ ተጠቅመው ያነሱት ክርስቶስ በስቅለቱ ሰዓት የነበረውን ፊት የሚያሳይ ማስረጃ የሚሆን ፎቶ መጽሔቱ ይዞ መውጣቱ ነበር። ብዙም ሳይቆይ ግን ይሄ ዜና ተደበስብሶ እንዲቀርና ሚስጥር ሆኖ እንዲደበቅ ተደረገ። ኤርኔቲ መሳሪያው በማይገባቸው ሰዎች እጅ እንዳይገባና ዓለማችን አይተው የማታውቀው አምባገነንነትና ክፋት በዚህ መሳሪያ አማካይነት ዓለም ላይ እንዳይመጣ በማለት መሳሪያው ሚስጥር ሆኖ እንዲቆይ መደረጉን ኤርኔቲ ሊሞቱ ሲል ተናግረው ነበር ይባላል። ብዙ ሰዎች ግን ይሄ መሳሪያ ቫቲካን ውስጥ አሁንም ድረስ በድብቅና በሚስጥር ጥቅም ላይ ይዋለ እንደሚገኝ አምናሉ። እውነት ግን ይሄ መሳሪያ አሁንም ድረስ ቫቲካን ውስጥ ተደብቆ ይገኛል? የሚደንቀው በ1988 የቫቲካን መንግስት ስለዚህ ኮሮናቫይረስ ስለሚባል መሳሪያ አንድ አስደንጋጭ የማስጠንቀቂያ አዋጅ አውጥቶ ነበር። እንዲህም ይነበባል፣ ማንኛውም ሰው የኮሮናቫይረስ አይነት መሳሪያና ተመሳሳይ አይነት ባህሪ ያለው መሳሪያ ሲጠቀም የተያዘ ሰው ከቤተ ክርስቲያን አባልነቱ እንደሚባረር ያስጠነቅቃል። ይህ መሳሪያ እውነት ባይሆን ኖሮ የቫቲካን መንግስት ይህን ማስጠንቀቂያ ማውጣት ባላስፈልገው ነበር። የለምን ብለው አለማስተባበላቸውና የቤተ ክርስቲያኑ ተከታዮች መሳሪያውን እንዳይጠቀሙ ማዘዛቸውም የሚገርም ነው። ሳይንሱስ የዚህ አይነት መሳሪያ መፍጠር ስለሚቻልበት ሁኔታ ምን ይላል? ተመራማሪዎች እንደሚሉት ከሆነ ባናቀው ነው እንጂ በዕለት ተዕለት ህይወታችን የዚህ መሳሪያ ተጠቃሚዎች ነን። ለምሳሌ መስታወትን ውሰዱ ይላሉ። በመስታወት መልካችንን ስናይ እይታው ልክ ባለንበት ቅጽበት ሳይሆን እኛ ጋር የሚደርሰው የሚሊዮን ሰከንዶች ዝግየታ በኋላ ነው። ይህም ማለት መስታወት ፊት ቆሞ ፊቱን የሚመለከት ሰው ምስሉ መስታወቱ ላይ ተንጸባርቆ ለመመለስ የሚፈጅበትን ጊዜ ያመለክታል። መስታወት ማየት ያለፈውን ማየት እንደማለት ነው። ሳይንሱ እያንዳንዷ የብርሃን ቅንጣት በጊዜና በቦታ ያለውን ኢነርጂ ሳይለቅ ለዘላለም እንደሚቆይና በእነዚህ የብርሃን ቅንጣት ላይ የተቀረጹ ድምፆችና ምስሎችን ማሰባሰብና ማደራጀት ቢቻል የዚህ አይነት ማሽን ሊሰራ እንደሚችል መላምቱን አስቀምጦታል። እናም በአሁኑ ወቅት ይህን ቫቲካን ሚስጥር ያደረገችውን መሳሪያ ናሳን ጨምሮ ብዙ አገሮች ተመሳሳይ መሳሪያ ለመፍጠር ምርምር እያደረጉ እንደሆነ ይነገራል።